Concho. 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 Tanesh. فكر. تنش. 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 تنشي. ليرنو. ليرنو ليرا. تنش ليرنو. ليرنو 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 أنا صار منك شغل، بابا عنده بقى عم بتبطل، إذا هني بس تنش. قلبك سبب. تنش. قلبك سبب تاني على ريد كونو. أكو تنش، تاني على شمال لسه. هات السنة بجينا. يسنا متيرة. قلبك سبب. ما يكون تكيو. تنش. تنشي أتبك شالة ترى تنشي ني ني تنشي ني كتش بي صغر أمام بسات كان فيديو سر الفكر فيديو أرى اللي بناتي نمت أنا إنجا فرش على وانا إنجا برانك من ده مثل شفرش على وانا ومن هذا لين هو نكرم شكرا لهم مش ليرنا ينا مدينا استعلنا كركو شكر تاس كون درس كن بقى أي تجنة كالش كبر شالو بي يسلا سبكونا كوش بي هل كبوانيا ميت نمتلو لا فرنشار بيتاتشن نتوسنا لنك أوچن ينام تيجي لي متى؟ وجي ما رتوجي دبي من ما رت نفك زاري ده نست زاري ردي برا لين ده بس وري ياسك بينو أي سر ولي بكا ب بزي سر ولي بتأمين كسر كسو سو وجهنا عين شالونا أو روتشو وانت بس متى كبي يوم بتايو أوتش متاسكبا يبلد تشالن والو تكيت قرطن يا زارين مني دو سلال نغرو شي كرتا ما يي قطامي تملكاشوچ اي ياو بتدار محل لازم دوق لي نور ايغبا ميغبانيال كن دمو ياو سو طام تچناقينات يالني منم نغر مارغا يكبرت علينا بك نغر كو تچنق يالش بي سلاسكو نو كانو والا عند كسامنت بفيت نغرش سامنتو مود كم تچنقي بلتو نجرش بك أمي يقولون نجر يعطيك أبلش بيس لاسوكو نجرت شو قالوا لي أنا من تيم لا تشم لا هي مين نجرت قالوا الناس وقاس فلا جزي متو هير قالوا يا جز شل ماشي مسوي من لوت على بطار له أقول برانك أنا لما فكر برانك يا ركين أنا ني نمرين وبزي بلا لي تناست برانك ده تلا لي تاني أبد برانك يوم برانك شو برانك بيجي كيلو مسون نبي يسمى تهون تسنى بتاچو ليه وطالو يوم يمتانو أنت لا لبسك أي ربي هون. أعرفك يا مالني من مالسنو. كم شجع مرة نزاري تنستلي دم تلو يا تزي لا يبيس مثلا دي متهدو. ما بنت شاطر. هاي فكرة دللا بس تكل ثنا كاغران أو مير خالب هم مارل عندي ثنا كاغران. أما وين دين دين كو لبيتو من دم أسفل لكو من دم قوت دللا من مارا عندي دم لقوت راسي نيجي موسنو. آه أي ملكة تشمرو. يا كبر شال عندي تجنة كبير عندي تكوتش الفل لكم. أدللا أنا كبيني على لما أنت اليوم تدرس تشيلي إرنو بلك درسي لا عندي. إيش هون لبيانس لفيديو بلش؟ جبنا على. فجأة كبلش نقول. زور عتيدم عتيدم شيء جمر عتيدم مني من ما أتنا زاري تنا استو زاري ميرا لان عتيدم. هذا تنشين جانا خزانة من ديزي. من توني علاش النات؟ من ما أتنا من توني علاش؟ زنبلا زاري تنا استلي تلني على لان عتلي استنا كاغران بس تكل بيوني شيء من على بات. شيء جمر عتلا نيم تشين دم ما ولنا لان دي.
كاسلي ولا كاسلي نيرا كوتان لست تجماري كاسلي يتبان يلو يمرني نات ما هي جواتا قلد منامن ناي متشيني باهم بس حتني اندي نتا اي متشيني عارفه جبت تهنيا بقى لك اش بقى كارونا فيديو مكو اقومو اندي انت قلدان اندي اكو هون اش تناغغرن نفتونا نيد ملتل منش منو من ايو بيي متانو اش لبس لبابش نيد كذا نبي يغان نغرشال تقدر قلدان يا مول اندي باغزابير سم لمن دوم تاكبجو مملسالو اكو مش يجمر مش نو متهدو زاريون زاري تهدالو تلاله انت تاري انا تشنق لانش بماسو وين دزي تونيالش اندي لانش كو اسبي نو جيلنا انت ماسو كلني باتي وي تشنق لي بقا تشاو دنا دندو ني قلت انديز لو اسش تكك فكرات تهدم ما فينا تهدم انديز نو متهدو تتهنس كي اسكي اسبو لا 15 كانو كون ميهدو ما لسالو فات اريس بلجو يتلا تكيتك ها يتلا تكيتك قال سلكينا انت وصي يتلا يمر ارغاو كون نطلع لا يتلا انت تكيتو وي ما ار منكم يطلع نغير لمو يطا ما يمبرمرو يطلع انت سلكي يقرسكو بطنو اه اذا كان انت من هذا بلال فيديو سيتور بس اش تملكاتوچ ممكن منم تعمل على شالچم دستانيا ما ادلچم يوبا كذا هي متى نو ندوم كبا هل جرسك تشلو ليت من نسات اللي بيستقلوا عندنا عندنا بسم الله يا استاذ من ربنا سامو دخل من هذا الزلم ساي زاري اللي يات جرسك انا نبي تنساسو ها انا استوي أنا من أول تاملين على شالك فكر. ليه تندهون هالسلالة كركوت كدمي؟ من أول تاملين على شالك؟ نجارات؟ ها؟ نجارات هلا؟ يو ولا بس جملة سكلا؟ هلا دركيه. هلا وندي. من دنا ملا؟ إيش عن فرلا وشينا جي؟ نبي يتبقو هنا. ساتو. يمرونا يو. أو يلا بين زوجي تلقو شنيد طالبي ساعتي لما سلام تنسى لما بدي تملك شاشة عندي هنا تشوف زيارة مسكنة يا أنا زارين كذي لاندن تنسى راح بدي كهاجر لو تانو دينش بلا ليش نسينا سامو بتأبدك هنا لأن ما مريم برر برا አብራን ሄደን እንግዲህ እንፈጠሩን ያው እናንተን ተሰናብተን ያላችሁ እመጣበትን ቦታ ደግሞ ወደ ባይ ነገራችሁ ሆና እዛ ምናለ ሰውሽ ተቀብሉኝ ያላችሁ ይስፋ አረጋለሁ እንዴ እንዴ እንትናግሪለ እህ ያው ነው ሰፍሚላል እሺ ተመከቱ ቆርጠን ተነግረን አረጋለሁ እሺ ተመልካቾች እንግዲህ ጉዟችንን እንጀምራለን የኔ ፍቅር ወይ በርችልኝ እሺ እንግዲህ ወደ ፍቅር እና ተንትራል ሰማሁት እሺ አንዴ ጻፍ ፈንገር ፈይናን ጋር ነበር አው ስለሷን ጋር ነቲ ወን ጋር ነበር እሺን ታንታብለሽ ምንስ ይሻል ማኪና ውስጥ መስከምጫለሁ ቀድሜ ተወሰነ ቆችን ምን ይጀልሽ ደምጣ? ምን ይታን?
ምንድነው ተፈልግ ተናገሪ ተናገሪ ከአውሮፕላን ውጪ ማን ምን ጤና ሰርች ይላምጣልሽ ምን ታክሄድና ተዙ ምን ተዙ ከል ጀለሽ ካልከለ ኩይውራ ለስ ነው ቆጥቆጥ ወያ እንዴት አስጨነቀ ይብር እንዴት አስጨነሰ ይሄንን በቃ ይሄንን ይፈራት ይሄን ክርክርሽን ጭቅጭቅሽን አሁንም እነት እንደሆነ እያየሽ ስለሆነ ነው እንጂ እርግጠኛ ነኝ ቀድሜ ነግሬሽ ቢሆን ወይ አንድ ሳምንት ሁለት ሳምንት ጨምሪያሽ ተብላኝኛለሽ እንጂ አሁንም ኮስ ይጀምር ማሳለፍ ይችላል እኮ ካንስል ማለት ይችላል የኖር አይነ ከስተከክለን ተምበስት ደስ ብሎን ሄድ እንደዚህ ደብሮ ስትይ ድሮ ስትራል ተመቆቴ ፕሮግራም እኮ ስለሚያሳባ ነው የሚያሳባ ምን ነው የሚያሳባ ፕሮግራም ብላሻ ስልሽ እንደ ኤግዚቢሽን ማዕከል ነገር ነው የተዘጋጀ የዓለም አቀፍ ማለት ነው የተለያዩ ሀገራት የሚመጡ አምራቾች አሉና እነሱ ጋር አሁን ቀኑን ከሰለፍኩ ታይክኝ በተናል ፕሮግራሙ በተለያዩ አምራቾች የምረግነ ስለምስ ቀኑ ነው ዘና ፍቅኛለሽ አቃለሁ ግን ምላክና ይሄ ስራ አይደለም እናት ልጅ ወይ ደግሞ አብረን ምን እንችል ነበር እኮ ከኖና ጋር አብዬ ደወልክላቸው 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 ነገም ናምን እንደምታቆለኝ የባባ ኮ ፓስፖርት አለ ግን ገናናት ታቀለሽ አለ ደሞ ክሰብስ እንዴ አዩ እያያትሽ ይመጣችሁ አ ቃለነ እንደነ አንተ ምን ነገር ዘንት ወጣና ምን ይየልምጣ ካሜራ የሆነ ሰው ውጪ ደስይባል እናንተ እንትና ምት ለዮብ ቸኮሌት ነው ማመጣለት ቸኮሌት ላምጣለት ቸኮሌት ላምጣለት እንዴ ቆየ እናት የተባየሉ ምን ችግር አለ እዚህ ለምን አይሆን 15 ቀን አይ ሽም ለምን ለፈሉ ሲብሎች ሸኝ ቆጭሮ ቆይ ቋንተ ምን ሆነ በእናት ሰዓት እኮ ይደብኝ እስቲ ደውላችሁ ይው ምን ነው ማለምኳችሁ ዝም ማለምኳችሁ ማለምኳችሁ እና ማን እኔ ምን ነው አዲ ሪች ጋር ሄዳለሁ ነው አሳም ትምጣለች እንዴ ምን አደረከማት አባሽኝ ታቻ አሁን እሺ ቪዲዮን እንትን በይ ቪዲዮ ላይ ዳንስተን ካለበይ እሺ ያው ይሄድ ነው እየተጓዘና ተመልካቾች ደርሰናል ነማዘር ነፋዘር ሊሸኙ እየጠበቅናቸው ነው አይደል ማይ ያው ፍቅር ትንሽ ከበደሏታል ቢሆንም ግን ተጠነክርልኛለች እድሮ አላባ ለማሳካት ተጫውለሽ ደናች ፍቅር በጣራ ማቀፋታል በርቺ ቢያት ምን ነው ዘማልሽ ምንም ቴቴ እንደማት አጋጣሚ ያነገራት ነበርና ይመጣል እኮ አይዞሽ እንዴ ይመጣል ማለት እኮ ለስራ እኮ ነው ምን ያደርግሽ ደሞ እንዲህ ካልሆነ እዚህ ማይታደግም አ ኦ ግድ ነው ዘበን ካርት ጋር ይመጣል አሜን አሜን
ደስ ይላል ለስራ ነው እንዴ ሳለው ደማ እንዴ ይከፋ ስራ አበርታ አይዞሽ አይዞሽ እኛንም ዘጋችን እኮ አይዞሽ እሺ ተመልካቾች እንግዲህ ያው ደረሻለሁ ቦታው ላይ በቃ አደራ እንግዲህ ቃልየንም ያያችሁልኝ ጠይቁልኝ መለኛም ሸመት አርገና ለላላባተ ሸመት አርገና በቃ ሰላሙኑ አታስብ አለ እሱ ይቀበላል በቃ ማታ ደውዬ ሰለሱ ይቀበላል ምን ነገር አታስብ እንታሱ ነገር የለም እሱ አየር መንገድ መኪና ይጠብቃል አባ ምንም አይደለም አንቺ እኔ አረቲ አይዞሽ ይመጣል እኮ ይመለሳል እንዴ ነው እኔም ውጪ ፍላይት በሚኖርኝ ሰዓት አንካ በጣም በቃ ዳታባሴ ያው ለመብትና ነው እንጂ በጣም ስሜታዊ ነበር ማለት ቀን ያተርክሽ እንዴ እግዚአብሔር ማሻአላ እንዴ እንጂ እንዴ ማደልሽ ይጣፋቁ አይደል ነው ታይ አይዞሽ እሺ እዛም ይቀበለ ሰው አለ ታስቢ ሁሉ ነገር የተዘጋጀ ነው ያን ነው ድንገት ሆነባት ነው ታርጋው ሳታስቡ እናልባት ነው አዲስ አስቸኳይ መንግሮት እየቻለ ከሆነ በመሄድ የምትችል ከሆነ እናልባት አብራት አዛ ማብናት ሻተልክሽ አማ ፋዘር እኔ አንድሮ ወደ አሜሪካ ባም ወደ 7 አመት ኖር ያለውና ያ 7 አመት ስሮ ምንድን ነበር ስሜት ነው የነበረው ያው በስልክ ስላልተለያየ ነው ምንና ቆንጆ ምንም ባልጨክራለ በቃ እናንተ ሂዱ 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 በቃ እናንተ ፍቅሩ እየቀለድክ ነው እንዴ አረ ፍቅር በእግዚአብሔር እየቀለድክብኝ ነው አይ በቃ እናንተ ሂዱ ቻው ቢያቻው ሳራን ልሽ ሻንታ እንት የምትችል የስፖርት ልብስ ያለ ሻንታ ይዛ ምን ላርግ እሺ እለ እሺ እሺ ይቅርታ
አለ ተሰርቶ ማንተ ማለት ነው ኒኮ ድንገት ሲጀመር አንተ ማለት እኔ እንዴ መሽኝት የለብርም እንዴ አንዴ ነው ተማግሪና ያው ከተራው እንዴ መሽኝት የለብርም እንዴ አሁን ቪዲዮ ተሰራ አማር እየሰራውልሽ የኔ ቆንጆ ሰራውልሽ ታለ ካልተከ ካፕ እሺ አንተ ላይኩ ማይኩን ቼካፕሽ ለምን ተስተ ይታለ እንዴ አማ ደሞ ተለክሽንሽ እንዴ አሁን ወነቱ ነው ማውቀሽ እ ወነቱ ነው ማውቀሽ ደሞ ተለክሽንሽ እንዴ ይሄን ማ ምንሽ መከባ አለብሽ እኮ ለስራ ጉዳይ ልወጣ ይችላል ታቀልሽ እንዴ ምን ትንሽት ይመሽ እሺ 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 እኔ ኮልሽ እናሱ ስለምን ይድግረ መንገዳችን ለምን እንደው ፕራንክ አደረጋት በየስፒ ነው እኔ አሁን ምፈራው ወገኑ ፕራንክ አለ ቀጣይ በምን መልኩ ነው የሚመለስልኝ የሚለው ነው ትንሽ የሚያስጨንቀኝ እህ ያው ለፈለፈ እሺ ቆልፈ ግን አሁን እንዴት ነው የሚመለሰው ነው እህ አው ምንድን ነው የምትቀበሽ አፍነው አንተ ስካውን ድረስ አፍነው ነበር አፍነው ይዘው እኔ እኮ እንዴት አስቻለሽ አንዴት አስቻላት ነው አምናን በያለሁ እኮ ስካውን አፍነው ይዘው እናቴን ቆንጆ እንዴት እንደማረጋ ለቅስ ምን አጋጣሚ እነፋዘር ቤተሰብ ጥየቃ ወደ ክፍለ ሀገር ይሄዳሉና ያው ድንገት ነው ይሄን ነገር የተወሰነው ይሄን ነገር ሳቅ ነው ለምን ፕራንክ አደረጋትም ብዬ እንዳስነግሯት ብዬ ያው ነገሩን ያዘጋጁት የኔ ፍቅር እንኳን አልተቀበልኩ አንነሱ ግን ይሄዳሉ ሜዳ ይቀርም ታቀለሽ ዱባይ ሜዳ ሐሳብ እንዳለኝ ታቀለሽ ስራ የምስራት ሐሳብ እንዳለኝ ነገር ነው አብረን ይላል ወይኔ ውዴ ፈላ እሺ ሰነገግር አንዴ እንነጋገራለን አሁን ምን ይደረግልሽ ምን ልቀጣልሽ እሱ ምን ያቀዋል ችግር ለገዛጅ ለገዛጅ ለሸርንች ራስህ ፍደል ደስ ምን ስላልክ ምን ቀረፈ በፕራንክ መቅጣት ስለማይቀርፈ ምንም ግብዣ ያስፈልጋት እንዴት ነው ፕራንክ ላይ ግን አላግሽ ነው አንደኛ ከምን ነበር አንተ ቆይ እናንተ እንደምንገናኛለን አንተ ዘምስከው ነው ተናገርኩ እንገናኛለን እናንተ አንዴዳ እንዴት ይበቀረ የት ነው ባና እንዴት ነው መተኛት ነው የምፈልገው እንቅልፍሽን ጨርሽ
እሺ ተመልካቹ እንግዲህ በቀጣይ በሌላ ፕሮግራም እንገናኛለን። የዛሬው ፕራንክ በደም ቤተሳካልኝ ይመስለኛል። ወዳቸዋለሁ። ቻ ቻ ቃል ሰላም ተመልካቾቻችን እንዴት ናችሁ? እግዚአብሔር ይመስገን። እንግዲህ በዱባይ ላላችሁ ትልቅ ምስራች ነው ይዤላችሁ የመጣሁት። ያው ከዚህ በፊት ቃል ርጉዝ በነበረችበት ሰዓት መዝሙር መስራት ለምትፈልጉ እንግዲህ ጸጋው ላላችሁ ልጆች እንግዲህ ዱባይ መጥቼ መዝሙር ልሰራላችሁ ነበር። አጋጣሚ ፓስፖርቱም ሳይደርስ ቀረ። ቃልዬም ወለደችና ሳይመቻች ነገር ሳይሳኩ ቀሩ። አሁን ግን እግዚአብሔር ከፈቀደ ከአብይ ጾም በኋላ እንግዲህ በዱባይ ተገኝቼ መዝሙራችሁን ልሰራ ዝግጅቴን ጨርሻለሁ። ምናልባት ግጥምና ዜማ ሄደላችሁ ግጥምና ዜማ ማግኘት የምትፈልጉ ስክሪን ላይ በመለከቱት የመምህር ሲሳይንና የዘማሪ ዲያቆን ሳምሶን ነጋሽን ስልክ ቁጥር አስቀምጬላችኋለሁ። እንግዲህ ቤተክርስቲያን ህግና ስርዓት የጠበቁ ጥሩ ጥሩ ዝማሪዎችን ይሰራሉ። ከነሱ እየወሰዳችሁ እስከዛ ድረስ መዘጋጀት ትችላላችሁ። በተረፈ መመዝገብ ለምትፈልጉ ቴሌግራም ላይ ስክሪን ላይ ጻፍኩላችሁን ADMEAZ ስፔስ አታረጉ ሰርች አታረጉ የኔ ፕሮፋይል ይመጣላችኋል። በውስጥ በቴሌግራም ማውራት ትችላላችሁ። እንግዲህ አመሰግናለሁ። በርቱ፣ ጠንክሩ። እግዚአብሔር አምላክ ይርዳን።